በተለያዩ ክልሎች ሲካሄድ የቆየው የፓናል ውይይት የዛሬው አምስተኛው ዙር ሲሆን ርዕሰ ጉዳዩን ደግሞ በሰላም ዲሞክራሲና እውነተኛ የፌዴራል ስርዓት ግንባታ ላይ አድርጓል። የፓናል ውይይቱን የመሩት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ፈተናዎችን የተሻገረች ጠንካራ ሀገር ለመገንባት የሚያጋጥሙ ችግሮችን ለመሻገር በጋራ መቆም ያስፈልጋል ብለዋል። ኢትዮጵያ አሁን ባለችበት ሁኔታ እየተፈተነች ድል እያደረገች የጽናት የአሸናፊነት የአይበገሬነት ምሳሌ የሆነች በብዙ ፈተና ውስጥ እያለፈች ግን ደግሞ የድል ብስራት እያበሰረች እየሄደች ያለች ሀገር ናት። ፈተናዎቹ አላለቁም። ስለዚህ እነዚህ የሚመጡ ፈተናዎች ሁሉ ኢትዮጵያውያን በህብረት ቆመን እንደምንሻገራቸው ከልምዳችን ሁሉም ዓለም ያውቀዋል። እኛም እዚህ ላይ ምንም ጥርጥር የለንም። በውይይቱ ላይ ጥናታዊ ጽሑፍ ያቀረቡት ዶክተር አብዲ ዋሳም በኢትዮጵያ የዴሞክራሲ ልምምድን ለማጎልበት ነጻ ተቋማትን መገንባት አስፈላጊ እንደሆነ አብራርተዋል። ሜጀር የዴሞክራሲ መለኪያዎች ብለው ዓለም አቀፍ ዶክመንቶች ስናይ አንደኛ ጠንካራ ኢንስቲትዩሽኖች በጣም አስፈላጊ ናቸው። እኛ የእኛ ሀገር ሁኔታም በዚህ ነው የምንነካው። አራቱን ዓመት እንዴት ሄድን? 27ቱን ዓመት ምን አይነት ተቋማቶች ነበሩ? 50 ዓመት በፊት የነበሩ ተቋማቶች እንዴት ናቸው? ዲሞክራሲን ስንገመግም ሂስቶሪካል ፓተርን ምን ይመስል ነበር? ትላንትና የት ነበር? ፊውቸር ፕሮጀክሽን ደግሞ እዚህ ላይ መስራት አለበት ማለት ነው። ተቋምን ተቋማቶቹን እንዴት ነው የምንገነባው? እኛ ጋር ያለ ሚዲያ እንዴት ነው? ተቋም ነው እንዴት ነው የምንገነባው? ከአራቱ መለኪያዎች ዲሞክራሲ መለኪያዎች ይዘን ለምንሄደው ተሳታፊነቱን፣ ሰብአዊ መብቱን የያዘ የህብረተሰብ እሽታ ያለው የህግ በላይነትን የሚያምኑ ተቋማቶች መመስረት አለብን ማለት ነው። በዚህ ነው ምነቀ ብዝሃነት ላለባቸው ሀገራት የፌዴራሊዝም ስርዓት ተመራጭ የአስተዳደር ስነ ዘዴ ቢሆንም እሳቤው ከጅምሩ በአምባገነኑ የህወሀት ስብስብ እጅ መውደቁም በኢትዮጵያ ዴሞክራሲ መሰረት እንዳይዝ እንዳደረገው ደግሞ አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ አንስተዋል። ኢትዮጵያ ላይ ያለው ፈተና ወያኔ ያንም አፍርሼ እገነባለሁ የሚል አጀንዳ ይዞ እገነባለሁ። ምናልባት እርግጠኛ አይደለንም፣ ከፈለገ ግን ሊያፈርስ የሚችል አቅም ነበረው። የኢትዮጵያ ህዝብ ባልተደራጀበት፣ መከላከያ ሰራዊቱን የበተነበት፣ አይበተንም አይቻልም እያል በጉልበት በትኖ እነሱን ተጋደ ላይ የሀገሪቱ መከላከያ ነው ብሎ ያወጀበት ፈተና ወቅት ነው የነበረው። መንግስት ለእውነተኛ የፌዴራል ስርዓት ግንባታ በትኩረት እየሰራ እንደሚገኝ ደግሞ በሚኒስትር ማዕረግ የዴሞክራሲ ግንባታ ማዕከል አስተባባሪው ዶክተር ቢቂላ ሁሪሳ የገለጹ ሲሆን እውነተኛ የፌዴራል ስርዓት አስተማማኝ ሰላምን ለማረጋገጥ መሰረት ነው ብለዋል። የፌዴራል ስርዓት እውነተኛና ዘላቂ ሰላም ለመገንባት እጅግ በጣም አስተዋጽኦ አለው። በአንዳንድ ሀገራት የሰላም መደፍረስን ለማከም ብቻ ሳይሆን የአገር መበተንንም ማዳን ችሏል። በመድረኩ ላይ የተለያዩ የማህበረሰብ ክፍሎችና የፖለቲካ ፓርቲ አመራሮችን ጨምሮ ሌሎች የፌዴራልና የክልል የስራ ኃላፊዎች ተሳታፊ ሆነዋል።